ውድ ህይወት ቴሌቪዥን ተከታታዮቻችን በህይወት ቴሌቪዥን የቤተሰብ ፕሮግራም የጀመርነውን በማማከር ዙሪያ እያደረግን ያለነው ውይይት ከባለሙያ እንዲሁም በዚህ ስራ ላይ ረጅም ጊዜ ልምድ ካለው ወንድማችን ይመስገን ሞላጋ በዚህም ክፍል ቀጥለን ሌሎች መሰረታዊ ሀሳቦችን ከማማከር አንጻር እናያለን መልካም ጊዜ ሆንልን እንግዲህ ፓስተር ይመስገን በጣም ሰፊ የሆነ ነገሮችን እየተወያየን ካውንስሊንግ ምንድን ነው ማማከር ምንድን ነው እንዳልከው ግንዛቤ መፍጠርም እንደገና ደግሞ አቅጣጫ ማሳየት ነው በተለይ ይሄ ክፍሉ ሁለታችን ላይ እንደ ቤተ አቅጣጫ የማሳየቱን ነገር ሞር እናየዋለን እና በተለይ ካውንስሊንግን እንምጣበት እና ካውንስሊንግ በቤተክርስቲያን ክርስቲያን ውስጥ ያለው ተሞክሮ እንግዲህ እስከተረዳሁት እስካየሁት እስካለኝ ልምድ እንግዲህ የተቀላቀለ ነገር ሚና አለው ካውንስሊንግ ከዚህ ከመጋቢ ወይም ደግሞ ፓስቶራል ካውንስሊንግ አለ እንደገና ደግሞ ፒርሊ ካውንስሊንግ ወይም ደግሞ ሜርሊ ካውንስሊንጉን የምንሰጥበት ሁኔታ እነሱ ነገሮች በጣም ፕሮፌሽናሊም እንዳልለው ብዬ ነው ሚናቸው ይቀላቀላል እንግዲህ መጋቢያዊ አገልግሎት ማማከርንም መመገብንም ያማከለ ነው ከዛ ደግሞ ወጣ ስንል እንግዲህ በቤተክርስቲያን ክርስቲያን ውስጥ ወንጌላውያን ሌሎች ሙሉ ጊዜ አገልጋዮች ጭምራሉ አደለ በተዋረድ ስንመጣ ማን ነው በትክክል ይሄንን አገልግሎት መስራት ያለበት በመጋቢያዊ አገልግሎት ውስጥ ሰምሀው ያ ሀሳብ አለበት አንዳንድ ጊዜ ኦርደሮቹን ፕሮሲጀሩን ቴክኒኩንም እዛ ውስጥ የማወቅ ነገር አለ ሌሎች በቤተክርስቲያን ውስጥ ግን ያሉት በዛ ነገር ላይ ሪሊ ብቁ ሆነው ለተመካሪ የሚደርስ ነገር ይኖራለ እዚህ ጋር እንግዲህ ይህን ሀሳብ ስናነሳ መጸለይን አይደለም ወይም ደግሞ አንድ ሰው ተቸግሮ ባለበት ሁኔታ ላጋጠመው ነገር ላይ ጸሎትን አድርጎ አጽናንቶ መሸኘትን አይደለም ካውንስሊንጉ ግን ሚናው በጣም የተደባለቀ ነው እና እስቲ እንደው ከልምድ ነም ደብልቅ እኔም ጋር ያለውን ሀሳብ አጥራል በቤተክርስቲያን መካከል የሚሰጠው የካውንስሊንግ ሰርቪስ ብዙ ጊዜ መስጠት በሚገባው ቤተ ቤተክርስቲያን አምና ባስቀመጠችው ሰው አይደለም በተገኘም ሰው ነው ማን አለ ነው እንጂ ማን ይስጥ አይባልም ማን መስጠት እንዳለበት ከታወቀ እነዚህ ጉዳዮች እዛ ጋሚ ላለበት በቅዱሳን መካከል እግዚአብሔር የሚያስፈልገው ነገር ሁሉ አስቀምጠዋል እና ሰው ባለው ነገር የእግዚአብሔር መንግስት ቢያገለግል በጣም ጥሩ ነው ሁላችንም አንድ አይነትና ሁሉን ነገር አናደረግም በተለይ ቤተክርስቲያን እያንዳንዱ ሰው አስፈላጊ ነው እያንዳንዱ ሰው ለዛ ቤተክርስቲያን የሚያስፈልገውን ጸጋ ማቅመም ትኩረትም ሰጥቷል እነሱን ሰዎች አሳይን ከማድረግ አንጻር ቤተክርስቲያን በተለይ መሪዎች ይህን ነገር ላይ አድርገው ይገባዋል ጳውሎስ እንኳን ትዚ ልሽ እንደሆነ ገላትያ ሁለት ላይ የተሰጠኝን ጸጋ አስታወቅኳቸዋል ምን እንዳለንና የትኩረት አቅጣጫ ማስታወቅ ችሎ ነበረ ከዛ ካስታወቀ በኋላ የተሰጠኝንም ጸጋ አይተው ይላል ነኝ የሚለውን አይነት ሰው ሆኖ አዩት ከዛ መጨረሻ ላይ የተሰጠኝንም ጸጋ አውቀው ቀኝ እጃቸውን ሰጡኝ ይላል ይሄ መስመር ያንተ ነው ብለን በፈለከን ሰዓት አብረንነን የሚል ማለት ነው ልክ እንደዚህ ቤተ ክርስቲያን መካከል ቅዱሳን ያሳውቃሉ የህይወታቸው የእንቅስቃሴያቸው የጸጋ ያገልግሎታቸው ትኩረትን ሲያዩ እረኛ አንዱ ስራው ማሰማራት አይደል የቤተ ክርስቲያን መሪው እረኛው ያንን በማየት ለዚህ ነገር ተብሎ ለምሳሌ ወደዚህ አገልግሎት የመጣሁት ይህንን ነገር ያየ ሰው አክሰስ ሰጥቶኝ ነው ቤተክርስቲያን መካከል አክሰስ ሰቶኝ ነው ሲያየኝ ቤቴ መጽሐፉ እንደዛ ነው ወሬ የዛ ጋ ነው ህይወቴንም ሲያየው እንደዛ ነው ከዛ ይሄ ሰው ብሎ እንግዲህ አክሰስ ሰጠኝ በዛ ነው መክሊቱንም ደንብደን አርጌ እያገላበጥኩኝ አትራፊ እንዲሆን ማድረግ የተቻለው እና በመጀመሪያ ደረጃ ቸርች ውስጥ ይሄ ነገር መደረግ አለበት ሰዎች ይሄ ነገር ያላቸው ምክንያቱም እውቀት ብቻ ምን አይመስለኝም ልብም ይጠይቃል አደል ደግሞ ከባድ እኮ ስራ ነው በጣም ከባድ አገልግሎት ነው እና ነገር በማወቅ የሚያገለግሉትን ሰዎች በዚህ ደረጃ ለትለይ ይገባል የመጀመሪያው ይሄ ነው እንደዛ ካልሆኑ አጥፊም ሊሆን ይችላሉ በምክር ሰው ሊጠፋም ይችላል እንደሚሰጥ ካልታወቀ የእረኝነት አገልግሎትም ደግሞ አንድ ፓስቶራል ካውንስሊንግ በጣም ወሳኝ ነው የተሽ እንደሆነ ማንኛውም ምእመን እረኛውም ቢያገኝ ደስ ይለዋል እንኳን አማክሮት እንኳን ጸልዮለት ሰላም ብሎ የሚሰጠው ትርጉም አለ ስለዚህ አሁን ጊዜ እረኛ ብዙ ጊዜ ከበጓጋ የማይገናኝባቸውም አጋጣሚዎችን ሰዎች ይፈጥራሉ ግን እረኛ ከሆነ የበግ ነው ከበጉ ጋር በግበግ ስኪል ድረስ ራሱን ማገናኘት እና በዛ ሰው ህይወት ውስጥ መገኘት መቻል አለበት ብዬ አስባለሁ ስለዚህ እረኛውም በዚህ ምክር ሊሰጥ ይገባል የምንሰጣቸውም ደግሞ አገልግሎቶች እንዲያው ካውንስሊንግ ሲባላንቻች ላይ በተለይ ወደ ጋብቻው ወይ ችግር ሲመጣ ወይ ሊጋቡ ሲሉ ያለ ሰርቪስ ብቻ ተብሎ እንደሆነ እኔ እንደ አንድ ነገር መታየት አለበት ሁሉን ነገር ካውንስሊንግ ላይ ሰራ ይችላል ግን አንድ ነገር ነው ለምሳሌ በእኛ መስመር አሁን ጋብቻ ቤተሰብ ላይ ብናመጣው ቤተ ክርስቲያን በመጀመሪያ ደረጃ ቅዱሳንን ለጋብቻ በማዘጋጀት ብትሰራ ብዙ መጽሐፍ ቅዱሳዊ ስርዓቶችን ላላገቡ ትሰጣለች ማለት ነው አስተምራ ካጋባች ደግሞ በኋላ የተጋቡትን ደግሞ ታገኛለች የጋብቻው አለም ይሄ ነው ባልነት ይሄ ነው ሚስትነት ይሄ ነው ይጠበቃል ይባላል እንደገና ደግሞ አግብታ ታገኛቸዋለች በተጨማሪ ደግሞ እንደ አንድ ጉባኤ ያንድ ቤተክርስቲያን አንዱ ኮሚኒቲ በሚሰጠው ተመሳሳይ ምግብ ተመሳሳይ አመለካከት መጻፍ ቅዱስ ጌታ እንዲኖረው የሚሰጡ ነገሮች አሉ ትምህርት ሊሆን ይችላል ብቻ እንደ ጉባኤ የምንገናኝበት መንገድ አለ እነዚህን ካረግን በኋላ የካውንስሊንግ ሰርቪስ ደግሞ አለ ምናልባት የካንስሊንግ ሰርቪስ በነዛ አጠቃላይ ነገሮች ላይ ስፔሲፊክ የሆኑ ነገሮች የምንሰጥበት ነው እና አንዱ መስመር እንጂ ሁሉን የሚሰራ እንዳልሆነ ቤተክርስቲያን ማወቅ መቻል አለባት በተጨማሪም ደግሞ በቤተክርስቲያን መካከል የሚሰጥ የምክር አገልግሎት ስንቶቻችን ነው መጽሐፍ ቅዱስ በቂ እንደሆነ መናቀ ቶታ ሰፊሽንት ነው ረዳት አይፈልግም ሌላ እውቀትን ሌላ ኤክስፔሪንስ አንቀበልም አደለም ነገር ግን መጽሐፍ ቅዱስ ስለጎደለው አይደለም ከሌላ ቦታ አምጥተንለት ገጣጥመን የሰዎችን ህይወት እንትን እና ለምክር የሚመጣውም ሳይሆን የሚያማክረው ሰው የመጽሐፍ ቅዱስን በቂነት ማወቅ አለበት የእግዚአብሔር ቃል ስለ የተኛውም ጉዳይ መልስ በየተኛውም ጉዳይ ላይ አቅጣጫን መጠቆም ይችላል ስለዚህ ይሄ ነገር መደረግ አለበት ነው ለምክር የሚመጣው ለማማከርም ያለው ሰው ራሱን እያሳደገ በየጊዜው እያዳበረ ብስለት ማለቂያ የለው መጠኑ ይጨምራል እንጂ አያልቅም ጨርሽ በልስ ይጨርሽ አይባልም እና አማካሪው በዛ ደረጃ ከሆነ ቤተክርስቲያን በዚህ አይነት አገልጋይ የምክር አገልጋይ ቅዱሳንን በደንብ ማገዝ ትችላለች ማለት ነውና አይ ዶንት ኖ ምን ቀጥታ እንደመለስኩልሽ ባላቅም ጥሩ ጥሩ እንትን እንቀጥለዋለን ጥሩ ሀሳቡን አንስተዋል እንዳልከው ነው ካውንስሊንግ ሁሉ ነገር አይፈታም በተለይ ግን ስፔሲፊክ የሆኑ ኢሽዎች ሲመጡ መጋቢው የሚሆን ሌሎች አገልጋዮች ሁሉ ነገር መፍታት አይችሉም አንዳንድ ሾዎች ታያቸው ሴንሲቲቭም የመሆን ነገር አለው ዋን ደግሞ ከካውንስለር ጋር የማውራት አስፈላጊነት ሲሆናቸው ወደዛ ሪፈር የማድረግ ነገር ነው ስለዚህ ሁሉንም አይሰራም ስፔሲፊክ ችግሮችም እየተፈቱ አይደለም አንዳንድ ጊዜ እዛ ጋ ነው እና ምን ያህል ደግሞ ለካውንስሊንጉ ላይ ሰርታለችስ ምን ያህልስ ደግሞ ኢንቨስት ቤተ ቤተክርስቲያን ሰዎች እንግዲህ በጣም አሁን ላይ ፕሮፌሽናሊ ወይም ደግሞ ሴኩላር ካውንስሊንጉን የሚመርጡበት ሁኔታ ነው ያለው ቢኖር እዛ የተዘጋጀ ቢኖር አይልም ሌላው ካውንስሊንጉ ላይ እንዲሁ ሀሳቡን ስለሚደጋገፍ ነው ለምሳሌ እዚ ቤተክርስቲያን ላይ ያለ ምክር የፈለገ ሰው እዚ ቤተክርስቲያኑ ጋር አይጠቀምም ቅድም እንዳልነው ነው የስብከት ማጣፈጫም ሊሆን ነው ከዛ ኮ ስብከቱ ላይ ደግሞ ሲመጣ ታሪኩን ራሱ ብቻ ሳይሆን የሆነ ገምቶ አገጣ እንትና ነው ማለት ነው የሚለውን ስዕል ነው ትንሽ ኮንግሪጌሽንም ቁጥሩም ስለማይበዛ ስለዚህ ሰዎች እዚህ ከሚመከሩ ይልቅ እነሱ እዛ ሄዳሉ የዛኛው ሰው እዚህ ጋር ይመጣል አይነት ነገር ነው ግድ የለም እንዝለል እንውጣ ከአጥቢያችንና እንደ ወንጌላውያን አማኞች ልበለው ወይ እንደ ክርስቲያን ኮሚኒቲው ስቲል እዛም ጋር ከተገኘ አንድ ነገር ነው ብዙ ቦታ ላይ ያለመሟላቱ አቬለብል ያለመሆኑ በዘፈቀደ መሰራቱ ላይ ብናወራው አንዳንዱ ነገር ውስንም እንዳያደርገን ብዬ ነው እና ቤተክርስቲያን እንግዲህ ባለህ ልምድ ባለህ አገልግሎት ባለ ተሞክሮች ላይ እንደው ጠንካራ የሆነ የካውንስሊንግ ዲፓርትመንቶች ቅድም እንዳልነው ትክክለኛ አገልግሎቱን ሊሰጡ የሚችሉ በተለይም ትሬንድ የሆኑ ባለሙያዎች እዛ ጋስ አሉ ወይ ትዝብትህን እንዴት ነው ትልቁ ችግራችን እንደዛ አይነት ሰዎች አለመኖራቸው ነው አንዳንድ ጊዜ ቤተክርስቲያን እንኳን አሰን የምታደረገው ሰው በበቂ ሁኔታ የተዘጋጀና በዛ አገልግሎት ላይ ራሱን ስላላ በቃ ብዙ ጊዜ ከሆነ ሰዎች ሲመጡ ጸሌው መሸኘት ነው ጸሎት መንፈሳዊን አለም መንፈሳዊን ጉዳይ እንዲል ሊያደረግ ይችላል በጣም ስንጀምር ጸልየን ነው የምንጀምረው የእግዚአብሔርን ህልና መገኘቱን ጠይቀን ነው ምክንያቱም የእግዚአብሔርን ነገር ኮሚኒኬት ለማድረግ እንጂ የግል ነገርና ፍላጎታችንን አይደለም የምናደርገው እና ጸሎቱ አስፈላጊ ነው ነገር ግን ጸሎቱ አንዳንዱ መናገርና በሰማው ጉዳይ ላይ አቅጣጫ መስጠት ስለማይችልም ነው ጸልዮ ሰዎችን የሚሸኘው ይሄ ልክ አደለም አቅሙን ሊያዳብር ይገባል ማለት ነው ቅድም ደግሞ እንዳነሳሽው የብዙ በላይ ነገራችን ላይ ቅሬታ ነው እዚኛ ያለ ሰው እዛ ነው ሄዶ ምክር የሚወስደው እዛ ያለው እዚህ ይመጣል ለምን ስቲ ምክንያቱ ከአቅምም ደረጃ ሊሆን ይችላል አንዳንድ ጊዜ የኔን ህይወት ባያቅ ይሄ ግን ራሱ ትክክለኛ ነው ሀሳብ ነው የህይወቴን ነገር እኮ ማንም ሰው ሳያቅ መኖር አይጠበቅብኝም በቤተክርስቲያን የታመኑ ሰዎች ኖሩ ይገባል የህይወቴን ነገር የምነግረው ሰው እና የምነግርበትን ጊዜ መምረጥ አለብኝ እንጂ ቤተኛውም ጊዜ ለማንም አልነግርም አይባልም ማናችንም ማለት ነው ወደ ህይወቴ ለመግባት ፓስወርዱን የሰጠውት ሰው ሊኖረኝ ይገባል እኔ ራሴ አማካሪ በሆንም የሚመክረኝ አካል ማለት ነው የህይወቴን ነገር ሰው ያስፈልገኛል እና አንዳንዱ ይሄን ነገር አያደርግም ወይም ደግሞ ችግሩ እኔ የምክር አገልግሎቱን የሚሰጠው ሰው አይመስለኝም ታማኒነት ስላጣ ይመስለኛል ቀደም በተለይ እግዚአብሔር ሰውን በጣም ይወዳል ሰውን ማሰናከል አይጠበቅብንም ሰውን ስለሚወድ ነው እግዚአብሔር ሰውችን ወደኛ የሚያመጣው ስለዚህ እግዚአብሔር የሚወደውን ሰው منا ከሆነ ሚስጥሩን ጠብቀን ችግሩን ዲልና ይገባል አንዳንዱ ይሰማና መፍትሄም ማልሰጥ ይሆናል ለምሳሌ አንድ ምክር የሚፈለገ ሰው ቸርች ውስጥ ተናግሮ በቂ መልስ ካላገኘ አማካሪ ለቀይር ይላል እንጂ እንደው በመናገሩ ሊጸጸት ይችላል የምክር አገልግሎት ባለብዙ አቅጣጫ ነው ለምሳሌ እኔ ጸሎትና ብቻ አይደለም ምናልባት በዛ ሁኔታ ለዛ ሰው ገንዘቤም ሊያስፈልግ ይችላል ልሰጠውም ይችላሉ አይ ሰለሰ ደቂቃ ነው የማገኘው ሁለት ሰዓትም ሊጠበቅብኝ ይችል ይሆናል አሁን ጊዜው ገንዘቡ ብቻ ሳይሆን ችግሩን በምን መልክ ነው ዲል ማድረገው ተብሎ መታሰብ አለበት እና በቤተ ክርስቲያን መካከል ያለው የምክር አገልግሎት በአግባቡም ስላልያዝ ነው ጠቃሚነቱም ስላልተረዳን የያዘውም ሰው አቅሙን አዳብሮ መፍትሄ ስለማይሰጥ አናሳና ተቀባይነት ይሌለ ሆኗል ማለት ነው እንደዚህ እንዲያውን እንግዲህ በተለኛ አማካሪዎች እኔ ከዚህ ቀደም እንዲያውም አንድ ፕሮግራም ላይ ራሴ እንትን አድርጌ ዩቲዩብም ላይ አስቀመጥኩኝ እንዲያው ለብዙዎቻችን ትምህርትም እንዲሆን ሁሉም ተነስቶ እንደፈለገ ይናገራል በተለኛ ሀገር ደግሞ ማንንም ጠይቂው እንትና አናግሪው አይልም እሱ ነው የሚጨርሰው ግን እኔ ሁሉን እንትናል ለምሳሌ በምክር አገልግሎት የጤና ባለሙያ ሊያስፈልግ ይችላል ወደ እሱን ይመራለሁ እስቲ ከጤና አንጻር ከሌጋ ብዬ አንዳንዱ የህግም ነገር ሊጠይቅ ይችላል የህግ ባለሙያ ጋር ወስደዋሉ አንዳንዱ መንፈሳዊ ቢሆንም ልቦናዊ የሆነ ጉዳይ ካለ እከሌ እኔ ሁሉን አልሰራ ሁሉንም ላቅም አልችልም እማቀውን አቃለሁ በእሱ አገለግላለሁ እና ክርስቲያን ውስጥ ያለ አማካሪዎች በዚህ ደረጃ ሁለንተና በሆነ መንገድ ይሰጥ ይገባል እንደ ደግሞ በቋሚነትም ሰውየው በፈቀደና በሰጠ ጊዜ በር ሁሌ ክፍት መሆን አለበት ምናልባት ከሀሳብሽ እንዳልወጣብሽ እንጂ ቸርች ውስጥ የምክር አገልግሎትን በተመለከተ ቤተክርስቲያን በትክክል ትመርጥ ይገባል ብዙ ጊዜ የሚመረጠው እድሜ ነው እድሜ አንድ ጥሩ ቢሆንም እድሜ ብቻ ግን የሰውን ችግር አይፈታ ግን ህይወታቸው የተመሰከረላቸው በዛ ጉዳይ ይህን ነገር መስጠት የሚችሉ ሰዎች ካሉ እነሱን አሰልጥኖ ቢያንስ አራት አምስት እኮ የምክር አገልግሎት ሸክም ያለው ሰው ቢኖር ሰኞ አንድ ሰው ማክሰኞ ተብሎ ሰዓት ተወስኖ በጉባኤ ደረጃ ተለይተው ለዚህ አገልግሎት ለይተናል ተብሎ ሁልጊዜ አበለብል መሆን አለባቸው በቸርች ውስጥ ቀጠሮ እየተያዘ ለሮብ እንትና አለ እንትናጋ ተብሎ እነሱን እያሰለጠኑ ቅዱሳንን ቢያገለግሉ በብዙ መልኩ ውጤታማለን ሆን እንችላለን ማለት ነው ቤተክርስቲያን ያዘችበት ነገር ይህንን ሀሳብ ቴንኪ በጣም በተለይም ዘመኑ መረጃ እንደልብ ነው መብዛቱ እንጂ ማነስ ላይ አደለነ መብዛቱ ኦቨርፍሎ አድርጎ እንዲያውም በጣም ሌላ ድብልቅልቅ የፈጠረበት ነው ምን ማለት ነው በቤተክርስቲያን ያሉ ወጣቶች የሚሆኑ በጎል ያሉ ማንኛውም የኢንፎርሜሽን የማግኛ መንገዶችን የሚጠቀም ሙሉ መረጃ አለው እንዴት ልሙትም አንብቦ ያደረጋል ኮ እንዴት ልግደልንም ጭምር ነው እዚህ ይሄ መረጃ በበዛበት ዘመን ላይ ብዙ ኮንዥን አለ መረጃ መብዛቱ ስለዚህ አንዳንድ ጊዜ ሰከን ብሎ ለልብ የሚነግር ቦታ የሚነግር ሰው ለልባችን ከልባችን ጋር ኮኔክት የሚያደርግልን ደግሞ በጣም አስፈላጊ ነው የመረጃ እጥረት በሌለበት ዘመን ላይ ሰዎች የትም መረጃውን በሚያገኙበት ጊዜ አንዳንድ ጊዜ የምናውቀውን ነገር ስክን ብለ ቡና እንደው እየጠጣ እንኳን ከአንድ ሰው ጋር ስታወራ ሰውንን አይደል ውስጣችን ሪቻርጅ መደረግም ጭምር አለበት እና ከዛ ከብዛቱ መረጃ ይልቅ በቤተ ክርስቲያን በማም ነው የኔ በምለው እንደው እንደ ቤተሰቤ ከማያው ሰው ደግሞ መስማታችን ጥሩ ነው እና መረጃ በበዛበት ዘመን ቤተ ክርስቲያን እደጅ ላይ ያለው መረጃ አክሰስ አድርገው ከሚወነባበዱ ይልቅ ስፔስፊክ አድርጋ የሰለጠኑ ሰዎችን ማስቀመጧ በጣም አስፈላጊ ነው ላለው ምክንያቱም ዘመኑ በትንሽ ነገር ነው ቅድም አንስቸዋለው ከዛኛው ጫፍ ላይ የሚደረገው ነገር በፍጥነት እዚ ያለውን አፌክት የሚያደርግበት ዘመን ላይ ስለሆነ ፍጥነት ይፈልግብናል የቱ ላይ እየፈጠን እንዳለ በግሌ አላውቅም ቤተክርስቲያን ምኑ ላይ ነው እየፈጠነች ያለችው በተለይ ትውልዱ ማዳኑ ላይ ካውንስሊንግ ትልቅ ጉልሚና አለው ዛሬ ስለ ሱስ ብናነሳ ሰዎች በተለያየ አጋጣሚ በጣም ዲፕሬሽን ውስጥ ድባቴ ውስጥ የሚገቡበት ማህበራዊ ሚዲያ ተጽዕኖ በተለይ ወጣቶችን ጫና ውስጥ በሚከታቸው ጊዜ የራሳቸውን ህይወት ሳይሆን የሚኖሩት እዛ ጋ ያለውን ህይወት በሚኖሩበት ጊዜ በተለይ እንደኛ ያለ ሰምሃው ክርስቲያን ውስጥም ሳይሆን ኒውትራል ሆኖ በድርጅት ደረጃ እንደሚያማክር ብቻ ሳይሆን እዛው በአጥቢያዎች ውስጥ የሰለጠኑ ሰዎች ሬጉላር የሚገኙ ሰዎች ወይ ዛሬ በሄድ እገሌና አላጣውም በቀጠሮ በምን በእንደዚህ በእንደዚህ ተደርጎ የሚመጣ ሳይሆን አገኘዋለሁ ስለዚህ ችግሩ በጣም ሰፊ ስለሆነ ቤተክርስቲያን እዚያ ላይ ተግታ መስራት ያለባት ጊዜ እንደሆነም ያንተ ንግግር ያመለክታል እንደው ይሄንኑ ሀሳብ ወደ ቤተክርስቲያን እያመጣን ነውና ቤተ ክርስቲያን በተለይ እኔ ጥያቄ ሀሳብም ስላለኝ መቼ እና የት የሚል ሀሳብ ነው ብዙ ጊዜ ካውንስሊንግን ካየን እያለፍክና ኮሪደር ላይ ካውንስሊንግ አይሰጥም እየቸኮልኩ ነው እየወጣው ነው አይነት አደለም አደለ ስለዚህ በተለይ ካውንስሊንግ አንጻር እንግዲህ ማለት አገልግሎቱ አለው የሚለው ነገር እያልመለስ ነው ግን ሰምሃው ግንዛቤ መፍጠሪያም ጭምር ስለሆነ ፕሮግራሙ ካውንስሊንግ በምን አይነት ቦታ ሴቲንጉ ራሱ እንዴት መሆን አለበት ሴታፑ እንዴት መሆን አለበት የሚለውትን ነገሮች እስ እንያቸው በተለይ በቤተ ክርስቲያን ኮንቴክስት ውስጥ እንቃኘው እዚህ ላይ በጣም አስፈላጊ ስለሚሆንም እንደ ካውንስሊንግ ቤዚካሊ የሚሰጥበትንም ሴታፕ ወይም ደግሞ በጠቅላላ ሳይንሱ ወይም አካሄዱ የሚፈቅደውንም እሱን ማንስተን ከቤተክርስቲያን ጋር ሪሌት ማድረግም እንችላለን የሚገርምሽ እንግዲህ ጸጋው ላይ የልብ ሸክም ላይ አቅም ላይ በደንብ አውርተናል እነሱን ደግሞ የምታሳልፊበት መንገድም ትልቅ ቦታ አለው እሱ ነገር የምታሰብ አለበት እንግዲህ ወደ እንግዲህ ወደ ቤተክርስቲያኖች ብንሄድ አንዳንድ የካውንስሊንግ ሰርቪስ የሚሰጥበት ኢንቫይሮንመንቱ ራሱ ምቹ አይደለም ለአይንም ከሽታም አንጻር ከነገሮችም አቀማመጦች አንጻር አማካሪ ከሚያደርጋቸው ነገሮችም አንጻር ክፍተቶች ይኖራሉ ለምሳሌ በቃ በፌስታል ወረቀት ታጭቆ ታጭቆ ከአማካሪ ጀርባ ትኩረትን የሚወስቡ ብዙ ነገር ተቀምጦ ለአማካሪ ዝብራረቁ ፋይልዝብራረቀ ፋይል ኖሮ ፋይል ስርዓት ሳያሲዝ እንዴት ነው ይወት የሰው ነው ይወት ስርዓት የሚያዚዘው እና ኢንቫይሮመንት በጣም ወሳኔ ነው ቢሮዬን መቼም የሚያይተሸዋል አለም ሰው ሲገባ ማረፍ አለበት ሽታው ራሱን የቻለ ነው የወንበር አቀማመጡም እንትን ነው ሁሉ በማናጀር ሴት እየተሽከረከረ አይደለም ሰው ምንትን የሚያደርገው እና ቤተሰባዊነት እንዲኖረው አቀማመጡም ኢንቫይሮመንቱም እንደዛ ማለት መሆን አለበት ሽታ መረበሽም የለበትም ጸጥታም ቢኖር እርግጠኛ ነ ቤተክርስቲያን ለቅዱሳን እስከ እስካሰበች ጊዜ ድረስ አንድ ክፍል በዚህ ደረጃ ልታስቀምጥ ይችላለች የሚያማክሩት ሰዎች ተቀያየሩ ያን ሊያደርጉት ይገባል እና በዛ አለባበስም ሊሆን ይችላል ያለባበሱ አንዳንዱ ሰው ንጽህናንም ሊጨምር ይችላል ለምሳሌ ለምክር የመጣው ሰው ሽታ ቢረብሸው አይምሮ ዛጋ ነው የሚሆነው እና ይሄ ለሰው ምቹ ከባቢን ማዘጋጀት አላለም አንደኛ እሱ አለበት ለምክርም እንግዲህ የተቀመጠው ሰው ለምክር የመጣውን ሰው በመጀመሪያ ደረጃ አክብሮ ሊቀበለው ይገባል በደስታ ሊቀበለው ይገባል የሚያማክረውም ሰው ደግሞ ቢችል ሶፍት ነገር ቢያስቀምጥ ያው ምክር አገልግሎት የለቅሶ ሊኖር ስለሚችል እምባም አንዳንድ ፈሳሽ እንዲሁ ነጻነታቸው እንዳይነፍጋቸው ምቹ ውሃ ቢያስቀምጥ ብቻ የምቹ የሆነውን ከባቢ ፊጠር ሲፈጥር ኢንቫይሮመንቱ ምክሩን ለመለወጥ በጣም እንደምታቂው እግዚአብሔር ለኢንቫይሮመንት በጣም ፕራዮሪቲ ይሰጣል ለምሳሌ ውሃ ባለበት ነው አሳን ያስቀምጠው የውሃ ኤንቫይሮንመንት ናሳ ነው ኢቭን በቸርች እንኳን ጉባኤ ላይ የህልውናው መገኘት ነው አገልግሎቶች ሁሉ ኢፌክቲቭ የሚያደርጋቸው ህልውናው ባለበት ነው ትምህርቱም ጸሎቱም አምልኮም እና ኢንቫይሮንመንት ወሳኝ ነው የቢሮውም ከባቢ የሚታየው ነገር ሊሆን ይችላል ከለሩ ሊሆን ይችላል አቀማመጡ ሊሆን ይችላል እንግዲህ አንድ ጸልዮ አቅም ያለው ሰው እዛ ኢንቫይሮንመንት ሲያስቀምጥ ከመጀመሪያ ጀምሮ አንድ ሰው አረጋግቶ ይጀምሯል ማለት ነው እና እነዚህ እነዚህ ነገሮች ቢደረጉ ቸርች ላይ ግን እንዲያው መጸለዩና ሰው መገኘቱ ብቻ ስለሚታሰብ እነዚህ ነገሮች አይታዩም እና አማካሪውም ቢሮውም ለሁለቱ ምቹ እንዲሆን አድርገው ሰሩ ሲገባ አንዳንድ ጊዜ ያ ጥሩ ነው እናወረዋለን አንዳንድ ጊዜ ካውንስሊንጉ በተዳበለ ቢሮ ሼርድ የሆነ ቢሮ ከዛ ወይ ወጣ ብሎ ሊሆን ይችላል ተመካሪውና አማካሪው ሊቆዩበት ይችላሉ አንኳክቶ አስቸኳይ ነገር ኖሮት ሊሆን ይችላል እቃ ሊሆን ይችላል ሲመላለስ ኢንተራፕሽን ሁሉ ሌላው ደግሞ ምክር እንደው ትንሽ እውቀቷም ደግሞ ያው ሞር ይሄ የግል ነገር እና ሚስጥራዊነትን ይፈልጋል ከሚል አንጻር ትንሽ ዞር ያለች ነገር ይሁና አንዳንድ ቦታዎች ላይ በዚህ በቤተሰብ አገልግሎት እንግዲህ ያላየ ብዙ ነገር የለም እና ዞር ይላል የእኛ እንግዲህ በብዛት እንግዲህ በኢትዮጵያን ነገሮች ዞር ካለ ከፊት ከአይን ዞር ካለ የመቆሸሽ ወደ ጓሮ የመሆንና ትንሽ ኤንቫይሮመንቱ ማለቱ ነገር አለው ዞር ማድረጉ አንድ ነገር ሆኖ እያለ ዞር ያለ ግን ደህና ማድረጉ የተሻለ ነገር ነው እና ምክንያቱም በብዛት የምንለዋወጣቸው ሀሳቦች ከሰው ስነ ልቦና ጋር ነው የምናወራው ምንታገለው የሰው ስነ ልቦና ደግሞ ወይ በአንድ ነገር በቀላሉ ያዚ ልብናል ወይ ደግሞ ክፍት ይልልናል እና እንደ መጸለይ ቀላል አይሆንም መጸለዩ ላይ እዚ ጋር አንድ ነገር ጨምርልሽ የምክር አገልግሎት እንግዲህ በመጀመሪያ ደረጃ ለምክር ለምትሰጭው ሰው በጣም ነፃ ሁኑ ሌላክስ አድርጎ መናገር የሚችልበትን ኢንቫይሮመንት መፍጠር አለብሽ ቅድም እንዳልሽው ሰውም እየመጣ ቃሚያነሳ አማካሪ የሚያናክር ከሆነ ኢንተራፕት ያደርገዋል ስለዚህ እንዲያው የአማካሪ ጆሮ ነው ትልቅ ነው የሚባለው አይደለም ጆሮን ነው መጠቀም ያለበት በሙሉ ትኩረት ያ ሰው ነጻነት ተሰምቶት ሁለቱ እንዳሉ ብቻ አስቦ መናገር እንዲችል አማካሪ ይህንን ከባቢ መፍጠር መቻል አለበት አለዛ ካላዳመጠው እንዲያውም እሱ እንኳን ሌላ ሰው አይደለም አማካሪ ራሱ ኢንተራፕት ማድረግ የለበት በደንብ እየሰማ የሚናገረውን ነገር ጥያቄ እንኳን ቢኖረው በወረቀት መጻፍ ይችላል ሲያቋርጥ እዛ ጋር ቅድምስ ያልከኛ አጥራለኝ ሌለው ይችላል እና በደንብ አዳምጦ ነው ነገሩን የሚረዳው ይህን ነገር ለማድረግ የቢሮ ሁኔታ ሊሆን ይችላል የሚያቋርጥ ሰው አለመኖሩ ከአዳመጠና ከሰማ በኋላ ነው ምናልባት ምክር ተቀባዩ ችግሩን የተረጎመበት ትርጉማል ግን ልክ ላይሆን ይችላል እንደገና ሪድፋይን አድርጎ እንዲ ለዚህ ነው ቅድም እንደዚህ እኮ የመጣው ለዚህ ነው ተብሎ ይሄ የሀሳብ ልውጥ እንዲኖር ጣልቃ የሚገባ የሚረብሽም ሰው መኖር የለበትም እና ነፃ ሆኖ ያንን ነገር መናገር መቻ አለበት ምክር አገልግሎት የሚሰጠው ሰው ፐርሰኑንም ችግሩንም በደንብ አስተናግዶና ይዞ የመፍትሄ አቅጣጫ በራሱ አስምሮ እንዲሄድ ኢንቫይሮንመንቱ በጣም ወሳኝነት አለው እንዳልሽው ማንም እየመጣ እንትን የሚያደርገው ከሆነ ይጠፋል ሀሳብ ይበተናል ና መሆን የለበት ይሄ እንግዲህ ከመንጋ ይመጣል በደንብ ወል ሲታሰብ እንግዲህ ነገሮችን በደንብ አድርገን ስናስባቸው ስኬጁል ከማድረግ ጋ ቀጥሎ የሚጸለ የለት ኦር የትምህርት ክፍል ያለው ትምህርት ፕሮግራም ያለው ዋቴቨር የሚለው ነገር እንዳይመጣ በደንብ በስኬጁል መንቀሳቀስን ነው እንግዲህ ይሄ ኦርጋናይዝድ የሆነ የካውንስሊንግ ዲፓርትመንት ወይም ደግሞ የካውንስሊንግ ፎካል ፐርሰን ቤተክርስቲያን ውስጥ ሲኖር ስራው ይሄ ነው በአብዛኛ የሚሆነው ስራው ይሄ ሆነ ማለት ሁሉም በአግባቡ እንዲመራ ይረዳል አለብለዚያ ያም ሲመጣ ተደራራቢ ሀላፊነቶች ሲኖሩት ሌሎች ይመጣሉ ይሄኛው ግሩፕ ሲመጣ እንዲ ሲል እንዳልከው ኢንተራፕሽኑ በጣም ይበዛል ትልቁ ነገር እንግዲህ ትሬንድም ሲሆን ትልቅ ጆሮ ሰፊ ጆሮ ኖሮት ሊያዳመጥ ነው በአብዛኛው ማዳመጥ ነው እንግዲህ መጀመሪያው በተለይ በተለይ የመጀመሪያዎቹ ጊዜያቶች ላይ ማዳመጥ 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 ነው እነሱን ደግሞ ያለ ኢንተራፕሽን ጭምር ማድረግ ነው እንግዲህ እያነሳን ያለ ነው በተለይ በቤተክርስቲያን ውስጥ የሚደረገው የካውንስሊንግ አገልግሎት እጅ ጭነን ጸልየን ብቻ የሚፈታ አይደለም የሚለውን ሀሳብ እንድናሰምር ነው ባልና ሚስቶች ሊሆኑ ይችላሉ ግለሰቦች ሊሆኑ ይችላሉ በንግዳቸው ኪሳራ የደረሰባቸው የንግድ ክርክር ያለባቸው የስራ ክርክር ያለባቸው ስራ ያጡ ከስራ የተፈናቀሉ ሊሆን ይችላሉ ሞት ያጋጠማቸው ሰዎች ይሆናሉ ፍቼ የገጠማቸው ምንም ሁኔታ ውስጥ ይሁኑ ለነዚህ ካውንስሊንግ ከሆነ ስፔሲፊክ አቅጣጫ ወይም ደግሞ ወደዛ ተመርቶ ከሆነ ሀሳቡ የመጣው ጸሌን እንጀምራለን እንጂ እጅ ጭነን ጀምረን እጅ ጭነን አንጸልም እና ቤተክርስቲያን ውስጥ እነዚህ ነገሮች አሁንም ቅድምን ብለነዋል ግን እንደው እንደ መጨረሻም ሀሳብ ቤተክርስቲያን ራሷ እንዴት ታዘጋጅ ከሚልም አንጻር እነዚህ ሚናዎች በጣም እየጠሩ መምጣትም ጭምር ስላለባቸው ሁሉ በጸሎት አይዳኝም ጸሎት መሳሪያ ነው ግን ሁሉም ደግሞ በዛ አይሆንም ተጸልዮም ፕላስ የሚል ነገር ደግሞ መደረግ አለበት እና ጸሎትና ካውንስሊንግ የሚሉትን ሀሳቦች እንደሆን በላቸው በተለይ ተመልካቾቻችን ያው የእምነት ማህበረሰቡም ጭምር ስለሆነ በዚህ ቴሌቪዥን ላይ ከተለመዱት ልምዶች እንዲወጣም ጭምር ቤተክርስቲያንም መሪዎችም ይሄንን እንዲሉት መጸለይ እንዳለ ሆኖ ይሄን ሀሳብ እናድርግ ከዛም ደግሞ በዚህ ዘመን ላይ በተለይ ቤተክርስቲያን እንዴት ትዘጋጅ የሚለው ከእይታዎች አንጻር ብንላቸው ነው እንደው አስፈላጊ ከሆነ ከጊዜያችንም አንጻር ሌላ ጊዜም ብንልበት አንተ በምሰጣቸው ተደራሽ በምታደርጋቸው በህይወት በቤት የሬዲዮ ፕሮግራሞችም ጭምር ብዙ ኦዲየንሶች አሉ አንተ አንተም ጋ እንደው የመነት ማህበረሰቡ ነው በብዛት የሚመጣው ወይስ እንዴት ነው የሚሉትም ነገሮች ለካውንስሊንግ ፍላጎቱ ኒዱ ያለው ማን ነው የሚለውትንም ነገሮች እንዳሳቸው ሰፊ ነው ግን እንደ እንዳመጣጡ እንደ ልብ ሀሳብ መልሳቸው እኔ ጋ ሁሉም አይነት ሰው ይመጣል በተለይ በቢሮችን ሚዲያውም ላይ ስላለሁበት ሬዲዮም አለ ዩቲዩብም አለ ፌስቡክም አለ ቴሌግራም ግሩፕም አለ እና የእግዚአብሔር ነገር ለሰው ነው ብዬ ስለማስብ ሰዎችን ሁሉ ልናገኝ ይችላለን ስለዚህ የምክር አገልግሎት ሁሉም ይመጣሉ በቤተክርስቲያን ደረጃ ግን ያለውን ደግሞ አገልግሎት ማስተመለከች ደግሞ በዛም በየቸርቹም የምሰጣቸው ነገሮች አሉ አስፈላጊነቱንም እነሱ የሚበልጥ ያውቃሉ ቸርች ላይ ያለው አገልግሎት እንዴት መታየት አለበት መሰለሽ ፍላጎቱም መንፈሳዊ ነው አገልግሎቱም መንፈሳዊ ነው መልሱም መንፈሳዊ ነው ይህንን በማወቅ ቸርች ውስጥ የምክር አገልግሎት መሰጠት መቻል አለበት እና በተለይ ስፔሲፊክ አድርገን ከቤተ ክርስቲያን ውጭ ምናልባት የሰዎችን መረዳት ባህሪ ስሜት ሀሳብን ታረጊያለች አንዳንዴም ኦቶሪቲም ላይኖር ይችላል ያለውን ፕሪንስፕል በፈቃዳቸው እንዲያደርጉ ነው ቸርች ላይ ግን መጪ ወደ ቸርች ግን ሲመጣ በየትኛውም በህይወትም በአኖኖርም አንድ መለክ ያለ መጽሐፍ ቅዱሳዊ ያ ፋይናል ኦቶሪቲ ነው እና እሱ ደግሞ መንፈሳዊ ነገር ነው ስለዚህ የቤተክርስቲያኑን አገልግሎትን በተመለከተ መንፈሳዊ አቅምን ማዳበር ያስፈልጋል ሰዎችም ሲመጡ መንፈሳዊ አቅጣጫ ንፈልገው መሆን አለበት እላለሁ። በአጠቃላይ ግን ከኔ ስራዎች አንፃር ግን ማላገኘው ሰው የለም በሙያውም ይሁን በእምነትም ክፍል ይሁን በጣም ብዙ ሰዎችን አገኛለሁ የሚገርምሽ ችግሩም ብዙም አንለያይ ብዙም አንለያይም በፐርሰንትም በቁጥርም በምክንያትም ምናልባት ዛሬ እሱን ማንሳት ያስፈልግም እንጂ ብዙ አንለያይም እና ቤተክርስቲያን ቢያንስ በተለየ መልኩ ኤፌክቲቭሊ ስልትሰራበት ግን እንደሚገባ አስባሉ እጅ መጫኑ ላይ እንግዲህ እጅ መጫን መጽሐፍ ቅዱሳዊ ዲቫይን ቴክኖሎጂ ነው የእግዚአብሔር ነገር የምናስተልፍበት ነው መልካም ነገር ያለበት ነገር ነው ወደ ምክር ስንመጣ ማወቅ ያለበት ማየት ያለበት ማድረግ ያለበት ነገር አለ መንፈሳዊን ስራ ብቻ ሰርቶ ሳይሆን ፕራክቲካል የሆነ ተግባር የሆነ ነገር እንዲያደርግ ደግሞ ወደ ተግባርም ሊመጣ ይገባል ስለዚህ እውቀት ሊሰጠው ነገሮችን አንደርስታንድ ሊያደረግ ከዛ ወደ ተግባር እንዲገባ መደረግ አለበት እኔ እንዲያውም ጸሎት አስፈላጊ እንደሆነ አውቃለሁ መጸሬም አለበት ብዬ አስባለሁ ግን ብዙ ጊዜ ጸሎት ማመለጫችን ነው የአቅማችንን ማነስን መሸአንዳንዱ በቃ ይጸልና እግዚአብሔር ነገር ነገርህን ሰብሮታል ነፃ ነህ ይለዋል ምን ነው ነፃ መንፈሳ ተጽዕኖ ቢሆን እሺ ግን አንዳንድ ነገሮች እኮ አይምሯቸን ይጠይቃሉ አካላቸን ይጠይቃሉ ድርጊት ይጠይቃል ስለዚህ የካውንስሊንግ ሰርቪስ ከተባለ ለጸሎት ለጸሎት ካውንስሊንግም ግን አይደለም ጸሎት ማማከር አይደለም ማማከርን ሊያቀናግን ይችላል ስለዚህ ይሄ አንበርክኮ ጸልዮ በቅባት አድርጎ ከዚህ በኋላ የለህም ነፃነህ የሚለው አባባል ጸሎት የሚሰራው ጸሎት የሚሰራውን ነው ግን በጸሎት የተሰራውን ስራ ደግሞ በመረዳት በአእምሮ በእውቀት ሰዎች እንዲያደርጉ ደግሞ መጽሐፍ ቅዱሳዊ ፕሪንስፕልም ያስፈልጋል ስርዓት መሰጠት አለበት ምናልባት ስርዓቱን ባለማወቅ ሆናል ውስጥ የገባው ስርዓት ባለማወቅ የማይገባ የገባ ሰው ወይ ስንፍና ነው ወይ አለማወቅ ነው ወይ ጠላት ተጽዕኖ ነው ስለዚህ በጸሎት እሱ ልናጠራለት እንችላለን የትጋት መንፈስ እንዲኖሩ እንችላለን ግን የሚተጋበትን መረዳት ግን በቃላት በአንደበት በእውቀትና በአይምሮ እንዲይዝ ደግሞ መጽሐፍ ቅዱስ የስርዓት መሰጣት መቻል አለበት እንደዛ ካልሆነ በጣም ሙሉ አይደለም ማለት ነው ይሄ በሰዮት መቀለድ ይሆናል ጸሎት ብቻ አድርጎ መሄድ አንድ እኔ ቅድም እንዳልኩሽ ነው ስንፍናን አለማወቅን ለመሸፈን የሚደረግ ነገር ነው ጸልዮ ከጸሎት በኋላ አማካሪ ከሆነ ላይምሮም ለመንፈሱ ብቻ ሳይሆን ላይምሮም የሚሆን ነገር ከጊዜ ወደ ተግባር ያንን ነገር የሚነካበት ይሄ የሚዳስስበትን ሁኔታ አስፈላጊ ከሆነ አቅጣጫ ቃለ መንፈሳዊ ስብራት ከሆነ መሰበር ያለበት እንደተባለው በጸሎቱ ይሰብራል ሄዶ ግን ነክቶት ይሄም ነገር ከዚህ አንስቶ ዚጋ ጋር ማድረግ ከሆነ በዛ መልኩ እንዲያደርግ የካውንስሊንጉ የመረዳቱ የአቅጣጫ ማሳየቱ አይደል በምናቀው በምንግባባበት ቋንቋና ሁኔታ ነገሩን መገላለጽ በካውንስሊንግ ፎርም ውስጥ ፕላትፎርም ውስጥ ማዘጋጀቱ አስፈላጊ ነገር ነው እንግዲህ መቼ እናድርግ የት እናድርግ በምን አይነት ሴቲንግ ውስጥ ለማን እናድርግ የሚሉት አጠቃላይ በተለይ በሁለተኛ ክፍላችን ላይ ሰፊ ነገሮችን አይተናል እንግዲህ ውድ የህይወት ቴሌቪዥን የቤተሰብ ፕሮግራም ተከታታዮቻችን በዛሬው ክፍለ ጊዜ ክፍለ ጊዜ እንግዲህ ሰፊ ነገርን ካውንስሊንግን ከተግባራዊነት አንጻር እንዴት እናድርግ የሚሉትን በተለይም በቤተክርስቲያን ውስጥ እንዴት ባለ መልኩ መደረግ አለበት መረዳቱ ስኬት ነው መሆን ያለበት የሚሉትን በሁለት ክፍል አዘጋጅተን ያቀረብንላችሁ በማማከር ወይም ደግሞ በካውንስሊንግ አገልግሎት ዙሪያ እንግዳዬ ከወንድሜ የመስገን ሞላ የነበረን ቆይታ ይህንን ይምስላል ብዙ እንደተጠቀማችሁ እንደተረዳችሁበት አዳዲስ ሀሳቦችን አቅጣጫዎችን እንዳያችሁበት ደግሞ ለቤተክርስቲያንም በረከት እንደሚሆን ጭምር በማመን ነው እግዚአብሔር ይባርካችሁ መልካም ጊዜ